Good morning, Zare Senyono, at this summit, Jemara. His summit, it's relaxed, but I'm busy with Sarah Nagarillam. Only, by the way, he is a macho dimsu, Yeshai Mafiano. Okay. Anyway, Ahun, Usum Balalan, Lant. የረምኮ እናት የሰራችው ምግብ የተረፈውን ይዘን መተን እዚህ እንበላለን። ከዛም በኋላ ጥፍሬን ማሰራት አለብኝ። አርጎ አስጠልቶ እሱን እሰራለሁ። ከዛን ያው ስራዬን ቀጥላለሁ። ይሄን ሳምንት ይሄ ፊትፊት የከነሰ ሄልት ስፖርቱን ኦንላይን እንጀምራለን። ሶ ይታያቸዋል የፈላ ውሃ ስለሆነ ጀምራለን on Kanessa virtual platform. So ዛሬ ማታ is መጨረሻ ቴስት እኔ ማለት በስፒከር ጆሮ ይሰጠኝ ነበሱ እያወራው ስፖርቱን ስሰራ ቴስት እናደርጋለን እና ካሜራ ላይ እንዴት እንደሚሆን እንዴት ጥሩ መሆኑን ቆንጆ መሆኑን so I like that. ከዛ ተነጎዳ የመጀመሪያ ክላስ ነው ኦንላይን ስለዚህ እሱን መስራት አለብን። አዳዲስ አይተም ለከነሳ ዌብሾፕ ዲዛይን ማድረግ አለብኝ። አዳዲስ ሌጊንግ እና ልብሶች ሰው ያ ብዙም ይሰራ አለ ግን አይዶንት ኖ ይህን ሳምንት ኢትስ ጀስት ኢትስ ሪላክስድ ብዙም ስትረስ የለኝም። ምን እየሰራች ነው ማሊ? ምንድን ነው የምታወጪ ከዛ ውስጥ? Mali? ፎቶግራፏን የክሪስማስ ሹት ያነሳችን ፎቶዎቹን ልካለች። አሁን መርጬ የቱ ደስ እንዳለሽ አሳውቅኝና ከዛ ኤዲት አድርጌ ጨርሰዋለሁ። ከዛ ያው ፎቶ ይላካል። ግን አሁን ማያቸው በጣም ደስ ይላሉ። አይ ላቭ ኢት። ግን ላሳይ አልችልም ቢካዝ ካሳየው ያው ካያችሁ ምንም ዲሴምበር ውስጥ ያው አያችሁ ሰው ምንም ማሳይ ነገር የለም። ሰው እስከዛ ጠብቃለሁ። ግን በጣም ደስ ይላሉ። አይ ላቭ ኢት ስፔሻሊ ልጆቹ ናይስ። ሰኞ ሰኞ ሁሌ ይሄ ሄሎ ፍሬሽ እኛ ጋር ይመጣል። በሳምንት የምንሰራው ማለት ነው። ራት ሞስትሊ ይሄ ለራት ብቻ ነው። ይሄን ነው የምናንሰው። ግን ይሄን ሳምንት እስቲ የቁርስ ቦክስም ኦርደር አረግን። ምን እንዳለበት ገና እናቅም። ይሄ ነው። Okay. ዳቦ ዳቦ ላይ የሚደረግ ስጋ፣ እንቁላል፣ ቲማቲም፣ ወተት፣ ዮጉርት። Okay. ፓፓ Oh. Ow. I don't know if you're going to be able to do that.
Oh my god. Oh my god, math class. Ik stik papier eten voor jou. Heeft ze vast alleen de vloer meegeveegd? Ja, waarschijnlijk wel, ja. Ja, meneer, de mensen pakken het net uit de bak. Gekkie, yo! Gekkie. Oké, maar. Oké. Gekkie, yo! Ja. Ja? ዘጠኝ ሰዓት ማታ ነው? ኖ? አዎ ኤግዛክትሊ ዘጠኝ ሰዓት በእኛ አቆጣጠር ነው እንግዲህ 21 ሰዓት ይባላል። ግማሽ ሰዓትም ቢሆን ወክ ማድረግ አለብኝ አልበለዚያ ስሜቴ ደስ አይለኝም በኋላ አልገስተኛ እና ነገም ደስ አይለኝም ሶ ጀስት ወጥቼ ሙዚቃ ከፍቼ ጀስት ጆሮስ ማለት ጀስት ወክ ማድረግ ነው ዛሬ ባይ ዘ ዌይ ስለ ጥፍሬ ያልነገርኳችሁ ኖርማሊ ሁሌ አክሪሊክ ነው የምታደርገው የምትሰራልኝ ዛሬ ግን ጀል ነገር ነው እና ጀል ማለት ትንሽ ፍሌክሲብል አረጌ አላቅም ግን እስቲ ሞክራለሁ ብዬ በጣም ነው ወደድኩት ስፔሻሊ ይሄኛው አይ ሎቭ ኢት